በሰው መንገድ ሰውን በህገወጥ መንገድ ከሀገር ማስወጣትና በህገወጥ መንገድ ወደ ውጭ መላክ ለመከላከል የተሰሩ ተግባራትን የሚገመግም መድረክ እየተካሄደ ነው። የተጠቀሱትን ወንጀሎች ለመከላከልና ለመቆጣጠር የተቋቋመው አስተባባሪ ብሔራዊ ምክር ቤት ነው መድረኩን ያዘጋጀው። በመድረኩ ላይ ባለድርሻ አካላት እንዲሁም ተቋማት የሥራ ክንውናቸውን አቅርበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ የፌዴራልና የክልል የሥራ ኃላፊዎች በመድረኩ እየተሳተፉ ይገኛሉ። በመድረኩ ላይ የተነሱ ሀሳቦችን በቀጥታ መስመር ታደርሰን አዳነች አበበ በቀጥታ መስመራችን ላይ ትገኛለች። አዳነች እንደምን ዋልሽ? በመድረኩ የተነሱ ዋና ዋና ሀሳቦች ምንድን ናቸው? አመሰግናለሁ ሀብታሙ። ቀደም ሲል መግቢያ ክላይ የገለጽከው ጉዳይ ላይ ነው ዛሬ ውይይት እየተካሄደ የሚገኘው። ይህንኑ ጉዳይ የአስተባባሪ ብሔራዊ ምክር ቤት ነው በ2014 በጀት ዓመት ያከናወናቸውን እየገመገመ የሚገኘው። በዚህም የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ከፌዴራልና ከክልል የመጡ ባለድርሻ አካላት እየተሳተፉ ናቸው የሚገኙት። እንግዲህ የህገወጥ የሰዎች ዝውውር በተለይ ደግሞ ድንበር ማሻገር እንዲሁም በሰዎች መነገድና በህገወጥ መልኩ ሰዎችን ወደ ውጭ ሀገር ለስራ ማሰማራትን የሚመለከት ነው። በአጠቃላይ በ2014 እነዚህን ለመከላከልና ለመቆጣጠር የተሰሩ ስራዎችን ነው የተወያዩበት ማለት ነው። በመጀመሪያ ደረጃ ከብሔራዊ የትብብር ጥምረት ጽህፈት ቤት ሪፖርት ቀርቧል። ያከናወናቸውን ተግባራት የሚዳስስ ነው። ከ2013 እስከ 2017 ለአምስት ዓመት የሚቆይ ስትራቴጂካዊ እቅድን ተግባራዊ በማድረግ ላይ ነው የሚገኘው። በተለይም ከዚህ ከሰዎች ዝውውርና እንዲሁም ደግሞ የሚፈጸሙ ወንጀሎችን ለመከላከል የሚሰራቸውን ስራዎች በአጠቃላይ የሚዳስስ ጽሁፍ ቀርቧል። በዚህም 12 የሚሆኑ የተለያዩ ተቋማት ባለድርሻ አካላት ማለት ነው ተቀናጅተው የሚሰሩበት ስራ በአጠቃላይ የህግ ማዕቀፎች ፖሊሲዎችንና ሌሎች ስትራቴጂዎችን ተግባራዊ ለማድረግ የሚያግዙ ማዕቀፎች እንዲጸድቁ ለማድረግ የተለያዩ ጥረቶች መደረጋቸው ነው የተነሳው። በተለይም ይሄን ህገ ወጥ የሰዎች ዝውውር ስንል ወደ ውጭ ሀገራት የሚሄዱ ብቻ ሳይሆኑ በሀገር ውስጥም የሚፈናቀሉ ዜጎችን ለስደት የሚዳረጉትንም የሚያካትት እንደሆነ ነው በሪፖርቱ ላይ የተጠቀሰው። ይህንን ለመከላከል የተደረጉ ጥረቶች አሉ፣ በቂ የሚባሉ አይደለም፣ በቀጣይ ግን ትኩረት ያሻቸዋል የሚል ነው በነጥቡ ላይ የተነሳ። ሁሉም ባለድርሻ አካላት ግንዛቤ ከመስጠት ጀምሮ ዜጎች ወደ ውጭ ሀገራት በሚሄዱበት ሰዓት ላይ ወይም ደግሞ ወደ ተለያየ አካባቢ ላይ በህገ ወጥ መንገድ በሚንቀሳቀሱበት ሰዓት ላይ በደህንነታቸው በአካልና እንዲሁም ደግሞ እስከ ሞት ድረስ የሚያደርሳቸው ጉዳት ይደርስባቸዋል። ስለዚህን ለመከላከል የግንዛቤ ማስጨበጫ ስራዎች የተለያዩ የህብረተሰብ ክፍሎችን በማሳተፍ ከመንግስት አካላት ባሻገር ማለት ነው መስራት ያስፈልጋል ነው። ይህንን ለማድረግ እንግዲህ የትብብር ጥምረት ጽህፈት ቤቱ ያደረገውን ተግባራት ገልጿል። በጥቂቱ በተለይም ከፍተኛ የሆነ የሰዎች ዝውውር የሚታይባቸው አካባቢዎች ላይ ሰዎች በሚረዱት ቋንቋ ግንዛቤ እንዲሰጣቸው የማድረግ ጥረት ተጀምሯል ነው የተባለው። ከዚህ ውጪም በዛሬው በቀረበው ሪፖርት ላይ ከሳውዲ ተመላሽ ዜጎችን የተመለከተ ነው። እንግዲህ በሳውዲም በርካታ የሆኑ ዜጎቻችን ወደ ሀገር ውስጥ እንዲመለሱ እየተደረገ ነው የሚገኘው። ይህም እንግዲህ በሚመጡበት ሰዓት ላይ ወደነበሩበት አካባቢዎች ላይ ለመመለስ የተለያዩ ስራዎች ሲሰሩ እንደነበር ነው የተገለጸው። ወደ 64,000 የሚሆኑ የዜጎቻችን ከሳውዲ አረቢያ ተመልሰዋል። እነዚህ የተመለሱ ዜጎች የጤናቸው ጋር ተያይዞ ከጤና ሚኒስቴር እንዲሁም ደግሞ የሚያስፈልጋቸውን ድጋፍ በተመለከተም ከአደጋ ስራ አመራር ኮሚሽን ጋር በመሆን የተሰሩ ስራዎችም ተጠቅሰዋል። ከእድሜ ንጽጽርም እንግዲህ በርካታ ወጣቶች ናቸው ለስደት የሚዳረጉት ጉዳትም የሚደርስባቸው የሚል ቀርቧል ማለት ነው። በተቻለ መጠን እንደመጡ ወደ ሀገር ቤት ሲመለሱ መጠለያ እንዲያገኙ ወደየ አካባቢያቸው እስኪሄዱ ድረስ ጉዳት እንዳይደርስባቸው የተሰሩ ስራዎች ቢኖሩም አጥጋቢ አለመሆኑም ነው የተነሳው። ተቀናይቶ መስራት ላይ ከክልሎች ጋር ክፍተቶች እንዳሉ ተነስተዋል። ነገር ግን ከሳውዲ ተመላሾች ጋር በተያያዘ የኦሮሚያ ክልል መንግስት ያደረገው ጥረት የሚበረታታ ነው። የደቡብ ብሔር ብሔረሰቦችም እንደዚሁም የድሬዳዋ ከተማ አስተዳደርም እንደዚህ ያደረገው ጥረት አበረታች እንደሆነ ተነስተዋል። ከዚህ ውጪ የስራ እድል ፈጠራና ክህሎት ሚኒስቴርም በአጠቃላይ ከሳውዲ የተመለሱ ዜጎችን በኢኮኖሚ ራሳቸው እንዲችሉ እንዲቋቋሙ ከማድረግ አንጻር ያከናወናቸው ተግባራትን ሪፖርት አቶ ንጉሱ ጥላሁን አቅርበዋል ማለት ነው። በአጠቃላይ የተሰሩ ስራዎች ጥረት ነው እየተደረገ ያለው፣ አመርቂ አይደለም። የብዙ ሰዎችን የብዙ አካላትን ትብብር ያስፈልጋል። በተለይ ከበጀት ጋር ተያይዞ ክፍተቶች ስላሉ እነዚህም መሙላት ያስፈልጋል ነው የተባለው። በአጠቃላይ በእነዚህ በቀረቡት ሪፖርት ላይ የተለያዩ ሀሳቦችም እየተነሱ ነበረ። ቀደም ሲል እኔ ለተመልካቾች ይህንን መረጃ ከማድረስ ያስቀድሜ
ከሰዓት በሚኖር ቆይታ ደግሞ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሥራ አቅጣጫ በመስጠት በቀጣይ መስራት ባለባቸው ጉዳዮች ላይ የተለያዩ ሐሳቦችን ያነሳሉ ተብሎ ይጠበቃል። አሁን ያለኝ መረጃ ምን ይመስላል? ባልደረባችን አዳነች አበበ ላደረሽን መረጃዎች ከልብና አመሰግናለሁ። መልካም ቀን ይሁንልሽ።